አሰላሙ አለይኩም እንዴት ናችሁ ደህና ናችሁ እኔ ነጃት ምን እንዳለች በርግጥ አልሰማውም በጆሮዬ ግን ፖሊስ ላይ ምናምን እየደወላችሁ እንትን የምትሉ ልጆች ማለት ነው ለምንኛው በእኛው አንቀጣትም ለምንድን ነው አሳልፋችሁ የምትሰጧት እንድትገደል ነው የእሷ መሞት እናንተን ያስደስታል በርግጥ አዎ ሃይማኖቱን ተሳድባለች ግን ለዚች ስለጅ እኛ ቅጣቷን መስጠት እየቻልን እኛ ከሚዲያ ላይ ማራቅ ራሱ እሷን እኮ ቅጣት ነው ነገር ግን ፖሊስ ላይ ለመደወል እሷን ለማስያዝ ብትያዝ የዚህ ሀገርን ህግ ታቁታላችሁ የኢትዮጵያ ህግ እኮ አይደለም ለእሷ ባታዝኖ ለቤተሰቦቿ ለምን አታዝኖ ይህን ስል ለእሷ እኔ ከለላ ልሰጥ አይደለም ሀገሬ ጋራ ነው ዲኔ ግል ነው ነገር ግን እሷን ለመጉዳት ስታስቡ እናቷን አባቷን እህቷን ወንድሟን አስቡ አንድ እሷን አይደለም የምትጎዱት ሙሉ ቤተሰቦቿን ነው የምትጎዱት በእሷ ሰበብ ሚታውቃል በእሷ የሚጦሩ ይሆናሉ ሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና ተከበራችሁ ኢትዮጵያዊ ሰላማችሁ ዛ በያላችሁ በትያልኩኝ እንዲሁም ሙስሊሞች ወንድሞች በአሁኑ ሰዓት ምን እየተካካደ ነው ያለው የሚለውን ሁላችንም ራሳችንን ልንፈትሽና ቆም ብለን ልናስብ ይገባል አላህ ሱብሃነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም እየተሰደቡ ያሉት በማን ነው በምን ምክንያት ነው አንዳንድ ሰዎች መንገድ እየለቀቁ ያሉት አስፈላጊ ያልሆነ ንግግር እየተናገሩ ያሉት በነማን ምክንያት ነው የሚለውን ሁላችንም ማወቅ አለብን መጠንቀቅ አለብን ዛሬ አንዲት የሙስሊም ሴት ፌስቡክዋን የአላህ ባሪያ ብላ ከፍታለች ቲክቶክዋን የረሱል ወዳጅ ብላ ከፍታለች ወላሂ ለአዚም ያቺ ሴትዮ ግን በኮሜንት ስር ሂዳ የምትጽፈው ኮሜንት እንኳን ያንዲ አላህ ባሪያ እንኳን የረሱል ወዳጅ አይደለም ሰው ሆኖ ሃይማኖት የሌለው ሰው እንኳን ምንም በምንም ነገር የማያምን ሰው እንኳን ያንን ንግግር አይናገርም አንዳንዶቹ ደግሞ በስሜት ተገፍተው ያንን ኮሜንት በመከተል ረሱልንና አላህን እየተሳደቡ ነው ያሉት ረሱልንና አላህን መሳደብ ማለት ከባድ ነገር ነው ዲናችንን ያንቋሸሹ ነው ያሉት ሃይማኖታችንን ያዝቅ ያደርጉ ነው ያሉት በእነማን ነው የሚለውን እንግዲህ በእነዚህ ሰዎች ነው እነዚህ ያላህ ወዳጅነን የረሱል ወዳጅነን ያላህ ባሪያን ሁሉም ሰው የሆነ ያላህ ባሪያ ነው ብን አንቺ ብለሽ አይደለም በግድሽ አላህ ባሪያ ነሽ አንቺ ግዴታ ያላህ ባሪያ ነኝ ብሎ መጻፍ አያስፈልገው ሰው የሆነ ሁሉ ያላህ ባሪያ ነው እነዛ ሰዎች ናቸው ያአላህ ባሪያ የረሱል ወዳጅ የረሱል አፍቃሪ ብለው ስማቸውን በዛ ሰይመው ወላኪን ገብተው የሚናገሩት የቆሸሸ ንግግር ከሰውነት ሰው የሆነ ሰው የማይናገረው ንግግር የተናገሩ ረሱልንና አላህን የተሳደቡ ሰዎችንም ደካማ ሰዎችንም በስሜት የሚገፉ ሰዎችንም ያሳሳቱና መንገድ ያሰለቀቁ ያሉ እነዛ ሰዎች ናቸው አንተም አንቺም ከዛሬው ጀምሮ ስምሽን አባትሽ ባወጣልሽ እናትሽ ባወጣችልሽ ክፈች ከዛ በኋላ ትታሳድግ የበደለችሽ እናትሽ ትሰደብልሻለች አባትሽ ዝርያሽ ይሰደባል እንጂ የኛ ረሱል አላህ ሱብሃነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በእናንተ ምክንያት መሰደብ የለባቸው ሁልሽም ፋጡማም ሆንሽ ከድጃም ደመቀም ሆንሽ ቃቀም በዛው ቤተሰብ ባወጣልሽ ስም ክፈች የለመደ ምላስሽን ጎልጉሊ እሷም ራስሽን ብቻ ትሰድብሻለች ወይ ራስሽን ብቻ ይሰድብሻል እየሄዳችሁ ያላህ ባሪያ ያላችሁ እየገባችሁ ቆሻሽ ያላህ ባሪያ ሆኑ ሰዎች ቆሻሻ ንግግር አይናገሩ ከቆሻሻ ንግግር የጠዱ ናቸው ከመጥፎ ከርካሽ ቃላት የጠዱ ናቸው ያላህ ባሪያ የሚባሉትን ጭራሽ እነማን እንደሆኑ ታታውቁ በስማችሁ ይሄንን ከፍታችሁ አላህና ረሱል ምታሰድቡ ሰዎች አላህ ልትፈሩ ይገባል ከዛሬው ጀምራችሁ ስማችሁን ቀይሩ ሁላችሁም ሰዎችን አታሳስቱ ሰዎችን ተመንገድ እንዲወጡ አታድርጉ አቅላችሁን